ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከጄ። እንደምን አላችሁ ተማሪዎች? ይህ በዋሸራ አካዳሚ ስር እየተዘጋጀ የሚቀርበው የ10ኛ ክፍል የሂሳብ ጥያቄ ብቻ የምንሰራበት ክፍለ ጊዜ ነው። የመጀመሪያ ዩኒት ላይ ሪሌሽንስ ኤንድ ፈንክሽንስ ተምራችሁታል። አሁን ፓርት 2 ጥያቄዎችን እንቀጥላለን። ፓርት 1 ደረቅ ጥያቄዎች ወይም ወርክአውት ጥያቄዎች ነበሩ። እነሱን ሰርተን አሁን ወደ ፓርት 2 ተሻጋግረናል። በፓርት 2 ላይ 4ኛ ሌሰናችን ነው። ስለዚህ እስከ 3ኛ ሌሰን ድረስ 15 ጥያቄዎች ሰርተናል። አሁን 16ኛ ጥያቄ ጀምሮ እንሰራለን። ጥያቄውን ልጻፈው። ኦኬ 16ኛው ጥያቄ if a b and c are real numbers with a not equal to 0 then which one of the following quadratic functions has graph which is symmetric with respect to the y-axis? With respect to the y-axis ማለት y-axis x is equal to 0 ነው በኢኩዌሽን ሲገለጽ። ስለዚህ x ቫልዩ 0 የሚሆንበት ላይ ነው ቨርቴክሱ x ኮኦርዲኔቱ 0 መምጣት አለበት። ያ ካልሆነ it is not symmetrical with respect to the y-axis። ስለዚህ ቨርቴክሱን ለዚህ ስንፈልግ ላይን ኦፍ ሳይሜትሪ ወይም አክሲስ ኦፍ ሳይሜትሪ የሚባለው አክሲስ ኦፍ ሳይሜትሪ የምንለው ኢኩዌሽኑ ምንድነው የሚመጣው? the equation becomes x equal to minus p over 2a በሚለው ውሰዱት። ስለዚህ a እዚህ አለ ቢ 1 ናት። ለኤ ኤክስ ኢኳል ቱ ማይነስ 1 ኦቨር 2ኤ ይመጣል። ኤክስ ኢኳል ቱ 0 መምጣት አለበት። ለዚህኛው ዘ ቨርቴክስ ቪ ኢዝ ኢኳል ቱ ዌን ኤክስ ኢዝ 0 ዘ ቫልዩ ኦፍ ዋይ ሲ ነው 0 ሲ ነው። ለዚህኛው ቨርቴክሳችን ዘ ቨርቴክስ ቪ ኢዝ ዌን ኤክስ ኢዝ ኔጌቲቭ ቢ ላይ 0 ያደርገዋል። ስለዚህ ሲ ይመጣል ማለት ነው። እዚህ ላይ ቨርቴክሱ ኔጌቲቭ ቢ ዘ ቨርቴክስ ቢካምስ ቪ ኔጌቲቭ ቢ ኮማ 0 ነው። ኔጌቲቭ ቢ ፕላስ ቢ ሆል ስኩዌርድ 0 ታይምስ ኤ 0። ስለዚህ ዘ ቫልዩ ኦፍ ዋይ ቢካምስ 0። ስለዚህ ቨርቴክሱ ነው። የዚህ ግን ማይነስ ፒ ኦቨር 2ኤ ነው። ስለዚህ ኤክስ ኢኳል ቱ ኔጌቲቭ 1 ኦቨር 2ኤ ነው የሚመጣው ላይን ኦፍ ሳይሜትሪ። የዋይ ደግሞ 4ac ማይነስ ፒ ስኩዌርድ ኦቨር 4a በሚለው ካልኩሌት አድርገን። ስለዚህ ከጥያቄው አንጻር የትኛው ነው ትክክል የሆነው ነው? which one of the following quadratic equations has a graph which is symmetric with respect to the y-axis ነው። 0 ሲ የሆነበት ቢ ነው። እነዚህ ኤክስ ኮኦርዲኔቱ 0 ላይ አይደለም። ይሄ ሊሆን አይችልም። ይሄኛውም ስለዚህ ማይነስ ቢ is not 0 ይሄኛውም ማይነስ ቢ is not 0። ስለዚህ አንሰር ቢ ብለን እንሄዳለን። አንሰር ቢ። ስለዚህ ቢ ላይ ያለው has a graph that is symmetric with respect to the y-axis ወይም x equal to 0 ያ ነው። አፓርት ፓራቦላም ሊሆን ይችላል if a is positive and downward ፓራቦላም ሊሆን ይችላል if a is negative። ወደ ቀጣዩ እንሄዳለን። 17ኛው ጥያቄ let f of x is x squared minus 3x። ይሄ ስኩዌርድ ተርም እና ሚድል ተርም ነው የተሰጠን ወይም የተርም ኢን x then which of the following is not true about f of x? እንግዲህ አማራጮቹ እነዚህ ናቸው። ቨርቴክስ ስለሚያስፈልገን ቨርቴክሱን እንስራ። የተሰጠን f of x equal to x squared minus 3x ነው። complete the square in x coefficient of x squared 1 ስለሆነ x squared minus 3x ማን መደመር አለብን? half of negative 3 squared ነው መደመር ያለ። half of negative 3 is negative 3 over 2 negative 3 over 2 squared is 9 over 4 ነው። ስለዚህ add 9 over 4 subtract 9 over 4 ምክንያቱም ይሄ ከጠፋ የላይኛውን እናገኛለን። 9 over 4 ለምን ፈለኩት? ፐርፌክት ስኩዌር ለማድረግ x squared minus 3x plus 9 over 4 becomes a perfect square and this is equal to x minus half of this one 3 over 2 ማለት ነው። the whole squared መጣ። ጥቅሙ ለዚህ ነው ፐርፌክት ስኩዌር ማድረጋችን። እነኚህ ሶስቱ ተርሞች ይህን ሰጡን። ይሄ ማይነስ 9 over 4 ይመጣል። ስለዚህ the vertex v ከዚህ ቀጥታ እናነባዋለን when x is 3 over 2 the value of y becomes negative 9 over 4 ይመጣል ነው።
አሁን ከዚህ አንጻር የመጀመሪያው ኤ ኢትስ ግራፍ ፓስስ ስሩ ኔጌቲቭ 2 ፖዚቲቭ 2 ይላል። ስለዚህ ኤፍ ኦፍ ኔጌቲቭ 2ን ካልኩሌት አድርጉ። ኤፍ ኦፍ ኔጌቲቭ 2 ኢዝ ኔጌቲቭ 2 ስኩዌርድ ቢኮዝ ኤክስ ስኩዌርድ ማይነስ 3 ኤክስ ነው። ማይነስ 3 ታይምስ ኔጌቲቭ 2 ማለት ነው። ስለዚህ ይህ ምን ይመጣል? ኔጌቲቭ 2 ስኩዌርድ ኢዝ 4 ኔጌቲቭ 2 3 ታይምስ ኔጌቲቭ ፕላስ 6 ይመጣል። ይሄ ምንድን ነው የሚመጣው? ቴን ነው። እዚህ ግን የተሰጠን ማለት ነው 2 ነው። ኤፍ ኦፍ ኔጌቲቭ 2 ኢዝ 2 ነው የሚለው። እዚህ ኤፍ ኦፍ ኔጌቲቭ 2ን ካልኩሌት ስናደርገው 10 ነው። ስለዚህ ይሄ ትክክል አይደለም። ሌሎቹ ዘ ቨርቴክስ ኢዝ ኤክስ ኢኳል 3 ኦቨር 2 ኔጌቲቭ 9 ኦቨር 4 ይኸው እዚህ ካልኩሌት አድርገነዋል። ዘ ዋይ ኢንተርሰፕት ኢዝ ዌን ኤክስ ኢዝ 0 ነው። ይህን 0 ብታደርጉት ይህም 0 ይህም 0 ነው። ስለዚህ ዋይ ኢዝ ኢኳል 0 ዚስ ኢዝ ትሩ ዌን ኤክስ ኢዝ 0 ዋይ ኢንተርሰፕት እናገኛለን። ስለዚህ ይሄ 0 ይመጣል፣ ይህም 0 ይመጣል። ዘ ቫሊዩ ኦፍ ዋይ ኢዝ ኦልሶ 0 ነው። ስለዚህ በኦሪጂን የሚያልፍ ነው ማለት ነው። ኤንድ ዘ ግራፍ ኢዝ ሳይሜትሪክ አባውት ዘ ላይን ይህ ቨርቲካል ላይን ነው። ኤክስ ኢኳል 3 ኦቨር 2 ነው። አዎ ቨርቴክሷ ላይ ነው የምናገኘው ኤክስ ኢኳል 3 ኦቨር 2 ይዝ። ስለዚህ አወር አንሰር ኢዝ ኤ። ያው እዚህ ላይ ኤክስ አድርገነዋል ነው። ዊች ኦፍ ዘ ፎሎዊንግ ኢዝ ኖት ነው የሚጥያቄው። ቀጣው ጋር እንሄድ። 18ኛው ጥያቄ ሌት ኤፍ ኦፍ ኤክስ ኢዝ ስኩዌር ሩት ኦፍ 3 ማይነስ ኤክስ ኤንድ ጂ ኦፍ ኤክስ ኢዝ ስኩዌር ሩት ኦፍ ኤክስ ስኩዌር ፕላስ 2 ኤክስ ፕላስ 1 ዘን ዊች ኦፍ ዘ ፎሎዊንግ ስቴትመንት ኢዝ ኮሬክት ነው። መጀመሪያ እስቲ ስለ ዶሜን ስለሆነ ምርጫው የእያንዳንዳቸውን ዶሜን እንፈልግ። የመጀመሪያ ዶሜን ኦፍ ስኩዌር ሩት ኦፍ 3 ማይነስ ኤክስን ስንፈልግ 3 ማይነስ ኤክስ ወይም ዘ ኤክስፕሬሽን አንደር ዘ ራዲካል ሳይን መስት ቢ ፖዘቲቭ ነው። ዚስ ኢምፕላይዝ ዛት 3 ማይነስ ኤክስ መስት ቢ ግሬተር ዛን ኦር ኢኳል ቱ 0 ነው። ይሄ ማለት ምን ማለት ነው? ኔጌቲቭ ኤክስ ኢዝ ግሬተር ዛን ኦር ኢኳል ቱ ኔጌቲቭ 3 ነው። ለኤክስ ነው ሶልቭ የምናደርገው። ዲቫይድ ቦት ሳይድስ ባይ ኔጌቲቭ 1 በኔጌቲቭ ስናባዛ ወይም ስናካፍል ወይም ማባዛትም ይቻላል በኔጌቲቭ 1 ዘ ሳይን ሃስ ቱ ቢ ቼንጅድ። ስለዚህ ኤክስ ኢዝ ሌስ ዛን ኦር ኢኳል ቱ 3 ነው። ከ3 በታች ነው። ይሄ ማለት ፍሮም ማይነስ ኢንፊኒቲ በታች ማለት ማይነስ አፕቱ 3 ነው። 3ን ይጨምራል። ዶሜናችን መሆን ያለበት ለኤፍ ይሄ ነው። የዚህኛው ኳድራቲክ ነው። ዶሜን ኦፍ ኤክስ ስኩዌርድ ፕላስ 2ኤክስ ፕላስ 1 ኢዝ ዘ ሴት ኦፍ ኦል ሪል ነምበርስ ነው። ስለዚህ የሁለቱ ኢንተርሴክሽን ነው ዶሜናችን። ስለዚህ ዶሜን ኦፍ ኤፍ ኢዝ ዘ ኢንተርሴክሽን ኦፍ አር ኤንድ ዚስ ዋን። ስለዚህ በአጠቃላይ ኢንተርሴክሽኑ ይሄ ይመጣል ነው ኔጌቲቭ ኢንፊኒቲ አፕ ቱ 3 ኢዝ ኢንክሉድድ ተጨምራለች ማለት ነው። ስለዚህ ዶሜናችን ኮመን ዶሜናችን ይሄ ነው። አሁን ዊች ኦፍ ዘ ፎሎዊንግ ስቴትመንት ኢዝ ኮሬክት ነው ትክክል የሆነ ነው። ዶሜን ኦፍ ኤፍ ፕላስ ጂ ኢዝ አር ይላል። ዚስ ኢዝ ፎልስ። ይሄ ነው መሆን ያለበት። ስለዚህ ዚስ ኢዝ ኖት ትሩ። ናው ዶሜን ኦፍ ጂ ኦቨር ኤፍ ኢዝ ኢንተርሴክሽኗቸውን ወስደን ዊዛውት ዲኖሚኔተሩ ማን ነው? ኤፍ ኦፍ ኤክስ ኢኳል ቱ 0። ኤፍ ኦፍ ኤክስን 0 የሚያደርገው 3 ነው። ዊዛውት 3 ይመጣል። ስለዚህ ዊዛውት 3 ከሆነ ዶሜን ኦፍ 3 ኤንድ ኢንፊኒቲ ይሄ ልክ አይደለም። ኮመን ዶሜናቸው ከኔጌቲቭ ኢንፊኒቲ 3 ነው። 3 ብቻ ነበረች መኖር ያልነበረባት። ስለዚህ ይሄ ግን ተዟዙሯል። ስለዚህ ትክክል አይደለም ይሄ ማለት ነው። ኦኬ ኔክስት ሲ ዘ ዶሜን ኦፍ ኤፍ ታይምስ ጂ ፕሮዳክታቸውም ኢንተርሴክሽን ነው። ይሄ ትክክል ነው። ዚስ ኢዝ ትሩ። ምክንያቱም ዶሜን ኦፍ ኤፍ ኢንተርሴክሽን ዶሜን ኦፍ ጂ እዚህ አግኝተነዋል ነው። ይሄኛው ዶሜን ኦፍ ኤፍ ሳይሆን ኮመን ዶሜን ነው። ይሄኛው ዚስ ኢዝ ኮመን ዶሜን ነው። ይሄ ያገኘ ነው የእነዚህ ሁለቱ ኢንተርሴክሽኖች። ይሄ ኔጌቲቭ ኢንፊኒቲ ይሄኛው አር ነው። የእነዚህ ኢንተርሴክሽን ነው ኮመን ዶሜናችን ኔጌቲቭ ኢንፊኒቲ 3 እስከ 3 ድረስ የመጣው። ስለዚህ እኛው ኮመን ዶሜናቸው ነው፣ መልቲፕሊኬሽናቸው። ዲቪዥናቸው ዶሜን ኦፍ ኤፍ ኢንተርሴክሽን ዶሜን ኦፍ ጂ የሁለቱ ያው ኢንተርሴክሽኑ ይሄ ነው። ዊዛውት ጂ ኦፍ ኤክስ ኢኳል ቱ 0 ነው። ጂ ኦፍ ኤክስ ኢኳል ቱ 0 ነው። ኤክስ ስኩዌር ፕላስ 2 ኤክስ ፕላስ 1 ኢዝ ኤ ፐርፌክት ስኩዌር። ስለዚህ ይሄ ምን ይመጣል? ኤክስ ፕላስ 1 ዘ ሆል ስኩዌርድ ይመጣል። ስለዚህ የስኩዌርድ ተርም ኔጌቲቭ 1 0 ነው ዊዛውት ጂ። ስለዚህ ዶሜን ኦፍ ኤፍ ኦቨር ጂ ይሄ ነው። ነገር ግን ማን መወገድ አለባት?
ኔጌቲቭ 1 መወገድ አለባት። ቢኮዝ አት ኔጌቲቭ 1 ጂ ኢዝ 0። ስለዚህ ዊዛውት ኔጌቲቭ 1 እዚህ ውስጥ ስለሌለው ዚስ ኢዝ ኖት ትሩ። ስለዚህ መልሳችን ማን ነው ማለት ነው? ሲ ነው ማለት ነው። ስለዚህ አንሰር ሲ ብለን እንሄዳለን። ዜርፎር ዘ አንሰር ኢዝ ሲ። ትሩ ኮሬክት ማለት ትሩ የሆነ የትኛው ነው? የዚህ ዶሜን ነው። ሌሎቹ ስህተት ናቸው ማለት ነው። አሁን ወደ 19ኛ ጥያቄ እንሄዳለን። ኦኬ 19ኛው ጥያቄ ዘ ግራፍ ኦፍ ዘ ኳድራቲክ ፈንክሽን ኤፍ ኦፍ ኤክስ ኢኳል ቱ ኤክስ ስኩዌርድ ፕላስ ቢ ላይስ አባቭ ዘ ኤክስ አክሲስ whenever a is greater than b a ከቢ ከበለጠ ነው ይላል። ቢ both a and b are positive ማለት ነው። ሲ a is less than 0 and b is less than 0 both a and b are negative ማለት ነው። ዲ a and b have opposite sign ነው የሚለው። ይህንን እንግዲህ ጥያቄው ላይ የለም፣ እኔ ለማስረዳት ያመጣሁት። ለምሳሌ ይሄ ኳድራቲክ ፈንክሽን ከኤክስ አክሲስ በላይ እንዲውል ከተፈለገ አፕዋርድ ፓራቦላ መሆን አለበት። አፓርት ፓራቦላ ከሆነ ኤ ኢዝ ፖዘቲቭ። ስለዚህ ኤ ግሬተር ዛን 0 መሆኑ የግድ ነው። እዚህም ግሬተር ዛን 0 ይሄ መሆኑ የግድ ነው። በተጨማሪ ኤ ኢዝ ግሬተር ዛን 0 ከሆነ ቢ ሌስ ዛን 0 ወይም የቢ ዋጋ የዋይ ቫሊዩ ማለት ነው ሌስ ዛን 0 ከሆነ ታች መሆኑን። ስለዚህ አፓርት ፓራቦላ ሆኖ እንደዚህ ከገባ ሁለት ፖይንቶች ላይ ቆርጠዋል ማለት ነው። ስለዚህ ሊሆን አይችልም ነው። ይሄ a is less than 0 and b is less than 0 አይችልም። and b are have opposite sign በሚለው a ፖዚቲቭ አድርገን b ኔጌቲቭ ብናደርገው የዚህ አይነት ሼፕ ይኖረናል። ስለዚህ both a and b are positive። እዚህ ሁለቱም ፖዚቲቭ ከሆነ ግን ግራፉ ወደ ላይ ስለሚሆን ግራፋችን እንደዚህ አይነት ፓራቦላ ስለሚሆን the graph lies completely above the x axis የሚለውን እናገኘዋለን ማለት ነው። ስለዚህ መልሳችን ቀጥታ ቢ ይሆናል። ሶ ዘ አንሰር ኢዝ ቢ። እንግዲህ እንደነገርኳችሁ ኤ ኢዝ ግሬተር ዛን ቢ የሚለው ኢትስ ሚኒንግለስ ማለት ኤ ኔጌቲቭ 4 ቢሆን፣ ስለዚህ ኤ ኔጌቲቭ 4 ቢ ደግሞ ኔጌቲቭ 5 ቢሆን፣ ስለዚህ ኔጌቲቭ 4 ኢዝ ግሬተር ዛን ኔጌቲቭ 5። ስለዚህ ኔጌቲቭ ኮኤፊሽንት ከሆነ ደግሞ ዳውንዋርድ ፓራቦላ ነው። ዳውንዋርድ ፓራቦላ ደግሞ ከኤክስ አክሲስ በላይ ሊሆን፣ ስለዚህ ይህ አይሆንም። እዚህ ሁለቱም ኔጌቲቭ ከሆነ ዳውንዋርድ ፓራቦላ ነው የሚወጣው። እዚህ ለምሳሌ ኤ ፖዚቲቭ ቢ ኔጌቲቭ ብናደርገው የዚህ አይነት እናገኛለን። ስለዚህ ደግሞ ከኤክስ አክሲስ በላይ አይደለም። እንግዲህ በእነዚህ ምክንያት ዘ አንሰር ኢዝ ቢ ማለት ነው። ወደሚቀጥለው እንሂድ። ኦኬ 20ኛው ጥያቄ ኢፍ ኤች ኢዝ ኤ ፈንክሽን ኮንቴኒንግ ሴት ኦፍ ኦርደር ፔርስ 1 2 2 3 and 3 5 and g of x is given by the formula 3 over 2x squared plus half x, then the value of g over h of 3 is equal to የተሰጡ አማራጮች አሉ። a 15 b 3 c 5 d can't be determined የሚሉ ናቸው። ስለዚህ እስቲ መልሱን እንየው። ሶሉሽን g over h of 3 ማለት ፎርሙላችን g of 3 ኦቨር ኤች ኦፍ 3 ነው። ጂ ኦፍ 3ን ጂ ውስጥ ነው ካልኩሌት የምናደርገው። 3 ኦቨር 2 ታይምስ 3 ስኩዌርድ ማለት ነው ኤክስ ስኩዌር ስለሚል ፕላስ ሃፍ ታይምስ 3 ማለት ነው። ሃፍ ታይምስ 3 ማለት ነው ኦቨር ኤች ኦፍ 3 ኤች ኦፍ 3 ኢዝ 5። ይሄ ኦልሬዲ ቫሊው እናውቃለን። ይሄ 927 ኦቨር 2 ነው የላይኛው። ስለዚህ 3 ጊዜ 3 9 927 ኦቨር 2 ፕላስ 3 ኦቨር 2 ኦል ኦቨር 5 ነው የሚመጣው። ይሄ ምንድን ነው ይመጣልን? ዚስ ኢዝ 30 ኦቨር 2 ኦቨር 5 ነው ይመጣልን። 30 ኦቨር 2 ኢዝ 15 ኦቨር 5 ነው ይመጣልን። 15 ኦቨር 5 ቫሊዩ ስንት ነው? 3 ነው። ስለዚህ አንሰራችን ቢ ነው። አንሰር አንደኛው ጥያቄ if a function p is given by p of x equal to 1 minus 2x the whole squared plus 4 then the range of p is ይልና ይህን ተሰጥቶናል። ሬንጅ ለማግኘት ይህ ኳድራቲክ ነው።
ስለዚህ ቨርቴክሱን ማግኘት ነው። ቨርቴክሱ ይገላግለናል። ይሄ አፕዋርድ ፓራቦላ ነው። ምክንያቱም ዋን ማይነስ 2x ስኩዌርድ እዚህ የፈለገው ቢሆን ስኩዌርድ ነው። ስኩዌርድ ደግሞ ፖዘቲቭ ነው። ስለዚህ አፕዋርድ ፓራቦላ ነው። ቨርቴክሱን እናገኝ እስቲ። የመጀመሪያው ዘ ቨርቴክስ ኢዝ ዌን 1 minus 2x the whole squared is 0 ነው። ስለዚህ 1 minus 2x is equal to 0 ነው። ስለዚህ ምን ይመጣል ነው? this implies that minus 2x is equal to minus 1 ይመጣል። ስለዚህ x equal to half ሲሆን ነው። therefore the vertex v is equal to half በዚህን ጊዜ 4 ነው። ይሄ ይመጣል። ቨርቴክሳችን ይሄ ከመጣ አፕዋርድ ፓራቦላ ነው። it is upward parabola ወይም ዘ ግራፍ ኢዝ አፓርት ፓራቦላ። ለምንድን ነው አፓርት ፓራቦላ? እዚህ ላይ ኔጌቲቭ ቱን ስኩዌር ስታደርጉት 4 ነው የሚመጣው። ስለዚህ ይሄ ስኩዌር ዲተርምን መሆኑን እንዳትረሱ። አጠቃላይ እዚህ ውስጥ ያለው ስኩዌርድ ነው ስለምናደርገው ነው። ስለዚህ አፓርት ፓራቦላ ከሆነ ዘ ሬንጅ ኢዝ ሬንጃችን ምንድን ነው የሚመጣው ማለት ነው? ኢዝ ሴት ዋይ ሰች ዛት ዋይ ኢዝ ግሬተር ዛን ኦር ኢኳል ቱ 4 ነው። ይህንን በኢንተርቫል ስንጽፈው ግሬተር ዛን ወደ ላይ ነው፣ ፖዘቲቭ ኢንፊኒቲ ነው። 4 መነሻ ነው ኤንድ ፖዘቲቭ ኢንፊኒቲ። ስለዚህ 4 መነሻ ነው፣ መነሻው ይጨምራል። ያ ነው። ይህን የሚያመለክተው ደግሞ የት ላይ ነው? ዲ ነው። ስለዚህ አወር አንሰር ኢዝ ዲ። አንሰር ዲ ነው። ይህንን ለማረጋገጥ ከፈለጋችሁ ስኩዌር አድርጉት። ይህንን ስኩዌር ብታደርጉት ምን ይመጣል? ዘ ስኩዌር ኦፍ 1 ኢዝ 1 ማይነስ 2 ታይምስ 1 ታይምስ 2x ማይነስ 4x ይመጣል። ፕላስ 4x ስኩዌርድ ነው የሚመጣው። ፕላስ 4 ነው የሚመጣው። ስለዚህ ፒ ኦፍ ኤክስ ይሄ መጣ። ፒ ኦፍ ኤክስ ይሄ መጣላችሁ። ፒ ኦፍ ኤክስን ይህም ብታደርጉት እና ኮምፕሊቲንግ ስኩዌር ሜተድ ብትጠቀሙ ቨርቴክሳችን በሚቀጥለው ፔጅ ላሳያችሁ። አሁን ፒ ኦፍ ኤክስ ምንድን ነው የመጣልን? 1 ማይነስ 4x ፕላስ 4x ስኩዌርድ ያ ስኩዌሩ ነው። 1 ማይነስ 2x ሆል ስኩዌርድ የሚል ነው። ፕላስ 4 አለች። ይሄ ዚስ ኢዝ ኢኳል ቱ 4x ስኩዌርድ የመጀመሪያ እንውሰድ። ከዛ ሚድል ተርም ማይነስ 4x ከዛ 1 ፕላስ 4 ኢዝ 5 ይሄ ይመጣል። ይህንን ኮምፕሊቲንግ ስኩዌር ሜተድ ተጠቀሙ። ዚስ ኢዝ 4ን ፋክተር አውት ስታደርጉ ይሄ ኤክስ ስኩዌርድ ብቻ ነው የሚቀረው። 4 ታይምስ ኤክስ ስኩዌርድ 4x ስኩዌርድ ስለሆነ ይህም ማይነስ ኤክስ እዚህ ፕላስ 5/4 ነው የሚመጣው። ምክንያቱም 4 ጊዜ 5 4ኛ 5ን ስለሚሰጠን ነው። ይህንን እንግዲህ እንዴት ነው የምናደርገው? 4 ኢንቱ ኤክስ ስኩዌርድ ማይነስ ኤክስ ኮምፕሊት ዘ ስኩዌር ኢን ኤክስ። ስለዚህ ኔጌቲቭ 1 ነው ኮፊሽንት ኦፍ ኤክስ። የዛ ግማሽ ኔጌቲቭ 1/2 ነው። ስኩዌር ስታደርጉት አድ 1/4 ባላንስ ለማድረግ ማይነስ 1/4 እዚህ ፕላስ 5/4 አለ። ስለዚህ ይሄ ፐርፌክት ስኩዌር ያደረግ ነው። ሶ ዚስ ቢካምስ 4 ኢን ብራኬት ትልቅ ብራኬት ልውሰድና ይሄ ፐርፌክት ስኩዌር ነው። ኤክስ ማይነስ ሃፍ የዚህ ግማሽ ማለት ነው። ዘ ሆል ስኩዌርድ ይሄ ፐርፌክት ስኩዌር ሆነ። እነዚህ 4 ኤልሲኤማቸው ነው። ኔጌቲቭ 1 ፕላስ 5 ኢዝ ፖዘቲቭ 4 ፖዘቲቭ 4/4 ኢዝ ፕላስ 1 ይመጣል። ስለዚህ ይሄ እነኚህ ሲደመሩ ፕላስ 1 ይመጣሉ። አሁን በአራት አብዙት። ዚስ ኢዝ ኢኳል ቱ 4 ታይምስ ኤክስ ማይነስ ሃፍ ዘ ሆል ስኩዌርድ 4 ታይምስ 1 ኢዝ ፕላስ 4። አያችሁ፣ ይሄን አምጥተናል። ከዚህ ቨርቴክሱን እናነባለን። ቨርቴክሱ ማን ነው? ስኩዌርድ ተርም 0 የሚመጣው when x is half ይሄ 0 ይመጣል ማለት ነው። ዘ ቫልዩ ኦፍ y is 4። አያችሁ፣ ቅድም የነገርኳችሁ ይሄንን ማለት ነው። ኮኤፊሽንት ኦፍ ኤክስ ስኩዌርድ ፖዘቲቭ ስለሆነ ምን መጣ ማለት ነው? አፓርት ፓራቦላ መጣ ማለት ነው። ለዚህ ነው መልስ ቅድም የሰጠኋችሁ። እንግዲህ ለዛሬ እዚህ ላይ ይበቃናል። በሚቀጥለው በሌሎች ጥያቄዎች እንገናኛለን። ላይክ፣ ሼር እና ሰብስክራይብ ማድረጋችሁን እንዳትረሱ። ቻው። ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ